ወንድሞቼ በእና እቺ ነገር እንትን ፍላ ነው አያይዝም እና በዚህ በዚህ ጋር እዚህ ጋር ነው የምታረጉልኝ አዎ በዚህ ጋር በዚህ ጋር ያሱ ስማ አቡ ትራክ ደርጋሽ ካሜራ አለ ያ ካሜራ እዛ ጋር አለ ፕራንክ አንድ ሰው በእናት አንድ ሻንጣ ተበጥሶብኝ አንድ አዎ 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 ብራዘር ምን አለ ውስጥ ወምፊን አራ ምንም አዎ እና ፍራንክ ነው ካሜራ ነው እና መሰግናለሁ ካሜራ መዛለ አዎ አዎ ዛላ ነው ፍራንክ ያረግ አባ አንዴ ታያይዘኛል ለበእናት ታያይዘኛል ከይቅርታ ጋር ላነሳው እንደዚህ ለይዘው ፈልግ ሰው አጣውኝ ወደዚህ የሚያልፈው አዎ ወደታች ይዤ ልሂድ አመሰግናለሁ ፕራንክ ነው እሺ አንዴ ቆራሌ አሽክመኝ በእናት አራዳል ሻንጣው ተበጥሶብኝ ይገርም ታም ወድግ አርግል ና በዚህ ጋር እዚህ ራግረው ራግ ተደርጋለሽ እናት በእናታቸው አያይዙኝ ወደዛ ከሆናችሁ አንተ አያይዘህ ከብዶኝ ነው ማንሳት ተበጣሰብኝ ሲይዘ አይዞን አይፈነዳ አራ አይፈነዳም ተበጣሰብኝ ሲይዘ ከዛ ከታችሁ ጋር ያዘኝ ምንም አያሳስበው እሺ አባቴ ሌላ የሚቀር ሳይሆን ቲክቶክ ላይ ለመግቢያ ካሜራ እዛ ጋር ፕራንክ ነው ናይ ሲስተር በእናት እንዴ ቆይ እቺ አሸክም አንተ ትንሽ ካወደ ብሎ ናይ በዚች ጋር አጅና ረገ ተደርገሻል ካሜራ አለ እዚ ጋር እሺ አባ ወረታች ነን አይ ይዘኛል ወይ እስማ ናና በእናት ናበና ይዳገና በእና እስቲ ያይዘኝ በእና አሽክም አሽክም ካሜራ ነው ፍራንክ ነው እሺ ወረታች ነው አባ በእና ታያይዘኝ በኢየሱስ ስም እጁ ደግሞ ተበጠሰብኝ እሺ ፍራንክ ነው እሺ ያው ካሜራችን እሺ ዳመሰግናለሁ